ማለዳ ነክተን ዕለታዊ ተግባራችንን የምንጀምረው ምናልባትም በቀን ውሎ የደከመው አካላችን እንቅልፍ ጥሎት የሥራ ሰዓታችን እንዳይስተጓጎል እንዲቀሰቅሰን ባዘዝነው የስልካችን አላርም ሊሆን ይችላል። አላርሙ ጮሆ ከእንቅልፋችን እንድንነቃ ግን ሞባይላችን ውስጥ ያለው የኤሌክትሪክ ኃይል መጠን ቢያንስ 5 ቮልት መሆን አለበት። በህመም ወይም ሌላ አስቸኳይ አደጋ ጊዜ ድረሱልኝ ጥሪ ለማድረግ እቺ 5 ቮልት ኤሌክትሪክ ኃይል ወሳኝ ናት። ከቤት ወጥተን ወደ ቤት እስከምንመለስ ድረስ ባለው በእያንዳንዱ ርምጃችን የምንገለገልባቸው ነገሮች በቀጥታ የሚሆን በተዘዋዋሪ የኤሌክትሪክ ኃይልን ይፈልጋሉ። ብዙ አገልግሎቶች ይስተጓጉላሉ። ኤሌክትሪክ ከሌለ እያንዳንዳችን የዕለት ተዕለት እንቅስቃሴያችን በእጅጉ ይገደባል። በተለይ ከተሞች አካባቢ ስንመጣ ደግሞ ይሄኛው ከኤሌክትሪክ ጋር ያለን ቁርኝት በከፍተኛ ሁኔታ የተያያዘ ስለሆነ ከኤሌክትሪክ የተነጠለ ህይወት የለንም። ኢኮኖሚውን ብናይ በኤሌክትሪክ ላይ የተመሰረተ ነው። የወጣቶችን የስራ ፈጠራ እድል ብናይ በኤሌክትሪክ ላይ የተመሰረተ ነው። የባንኮችን እንቅስቃሴ ብናይ በኤሌክትሪክ ላይ የተመሰረተ ነው። የቴሌኮምን አገልግሎት ብናይ በኤሌክትሪክ ላይ የተመሰረተ ነው። ከሁሉም የኤሌክትሪክ ኃይል ተጠቃሚዎች ጀርባ ደግሞ የኤሌክትሪክ ኃይል አቅርቦቱ ከማመንጫ ተነስቶ ተጠቃሚዎች ጋር እስከሚደርስ ዕለት ዕለት የሚተጉ እጆች አሉ። ቅድመ ስራ አለ። ስራ ከመጀመሩ በፊት የጥናትና አጠቃላይ የዲዛይን ስራዎች አሉ። እነኚህ ሰፊ ስራዎች ናቸው። ታውረዱ እውነት ለመናገር በጣም አድካሚ፣ አሰልቺ፣ ጉልበት የሚፈልግ፣ ትጋት የሚጠይቅ እንግዲህ ከቅድ ጀምሮ ዲዛይን በሚሰራበት ሰዓት ለምሳሌ ሰርቬሮች እያንዳንዷን መስመር እየተከተሉ ጫካ እያስመነጠሩ መስመር በዚህ በኩል ቢሄድ በዛ በኩል ቢሄድ ቤት በኩል መተላለፍ አለበት፣ ጋራውን እንዴት ያልፈዋል፣ ወንዙን እንዴት ይሻገራል የሚለውን በእግራቸው ወንዝ ውስጥ እየገቡ ጭቃ ውስጥ እየገቡ ከአውሬ ጋር እየታገሉ ነው ማለት ነው ዲዛይኑ ራሱ ተሰርቶ የሚያልቅ። ብዙ ጊዜ የኃይል ማመንጫ ስራዎች ሰፋ ያሉ ናቸው። እኛ ግድቡ የኃይል ማመንጫ ብቻ እንላለን፣ ግን ብዙ ስራዎች አሉ የሚከናወኑ። የወንዞቻችን ሁኔታ በምናይበት ሰዓት በሸለቆዎች የሚያልፉ በበረሃዎች የሚሄዱ ከተራራ ተነስተው ወደ ዝቅተኛ ቦታ የሚወርዱ ናቸው። ከዛ አንጻር መጀመሪያ ጫካ የነበረውን ወይም በረሃ የነበረውን ቦታ ለመኪና በሚመች መልኩ ማስተካከል፣ ሰው ገብቶ መስራት በሚችልበት መልኩ ማስተካከል ጀምሮ የሚሰራው ስራ በጣም ፈታኝ ነው ማለት። ከዛ አንጻር አነስተኛ የሚባሉ ማመንጫዎችን እንኳን ምን ያህል ያስወጣሉ የሚለውን ብናይ ከመቶ ሚሊዮን ዶላር ያላነሰ ወጪ ይጠይቀናል ማለት ነው። አይመስለኝም ነበረ። የስዊች ማብራትና ማጥፋቱ ቀላል እንደመሆኑ የተነሳ እንደዚህ ማለት ይሄ ሙሉ ሀስሎች አልፎ የሚሰሩ አይመስለኝም ነበረ። ግን ከረንትሊ እዚህ ጋር መጥቼ ይሄ 24 ሀወርስ ናይት ሽፍት እናንተን እየተፈራረቀብ ለራሱ መስራቱ ማለት ምን ያክል ነው? እኛ አሁን እዛ ጋር ሆነን ብሌም ነበር የምናደርጉ ለምን ያጠፋሉ ምናምን። ግን አሁን ያለው ሂደቶችን ሳይ ግን ምን ያክል ሳፈር እንደምናደርግ አውቃለሁ። አሁን የሳይት ኢንስታሌሽን የምንላቸው ለስራው አስፈላጊ የሆኑ የወርክሾፖች፣ ስቶሮች፣ ቢሮዎች፣ የሰራተኛ መኖሪያ በጣም ምክንያቱም ብዙ ሺህ ሰራተኛ እዚህ ስለሚሰማራ፣ መዳረሻ መንገዶች ምክንያቱም ይሄ በጣም ቨርጂን ቦታ ነበር፣ ምንም አክሰስ ማየር ጫካ ነበር። እንግዲህ ከዚህ ወደ 60 ኪሎ ሜትር በላይ መንገድ ሰርተን ወደዚህ አካባቢ ደረስ ነው። እነኚህ ሁሉ የስራ አካል ናቸው። በጣም ትልቅ ድካሞች አሉ። ምክንያቱም አት ፋይናሊ አውትፑታችን ኤሌክትሪክ ሲቲም ቢሆን ከዛ ከትንንሽ ጀምሮ ግን ዳም ከመገንባት ስፒል ወይ ፓወር ሃውስ ከመገንባት ጀምሮ ግን ያለው ሀስሎች በጣም ትልልቅ ሀስሎች ናቸው። አት ኢንድ ግን ምንድነው ያ ነገር ትረሳውና መብራቱ ሲመጣ ሁሉም ሰው ተደራሽነት ሲኖር ደግሞ ያንን ፔይንህን ትረሳዋለህ። ባለሙያው የሙያው ሰው
ሆኜ ያለው እንደዚህ አይነት ልፋት መኖርን ማቋ ይመስለኝ። የግንባታ ሁኔታውንም በመናይበት ሰዓት በዚህው ልክ መጀመሪያ ዲዛይን ሲሰራ እንደነበረው ልፋት ሁሉ ለግንባታ የሚያስፈልጉ እቃዎችን አጓጉዞ በዳገት በሸንተረር በቁልቁለት ማድረስ መገንባት ከተገነባ በኋላ ደግሞ የሚያስፈልገውን ደረጃ መጠበቅ አለመጠበቁን ማረጋገጥን ይጠይቃል ማለት ነው። በእያንዳንዱ እነኚህ ጉዞዎች ላይ በእግር መጓዝ፣ መውደቅ፣ መነሳት፣ መፈንከት፣ መሞት ሁሉ ያጋጥማል ማለት ነው። በአውሬዎች የመበላት አደጋም እንደዚሁ ያጋጥመናል። የተለያዩ ነገሮችን አልፈን ነው ማለት ነው ወደ ግልጋሎት እንዲገባ መናገር። ለምሳሌ አሁን እንደኛ ኃይል ማመንጫ ጣቢያ 26 ኪሎ ሜትር በዋሻ መጥቶ በ1.2 ኪሎ ሜትር ፔኒስቶክ ፓወር ሃውስ ገብቶ ኃይል አመንጭቶ ኃይልን ደግሞ እዚህ ስዊቻድ ላይ መጥቶ ዲስትሪቢዩት ተደርጎ እታች እስከ አርሶ አደሩ ቤት ድረስ ያለውን የመብራት ሂደት ሰው መገንዘብ አለበት መረዳት አለበት ነው ምሎኔ። ከማህበረሰብም የምትገናኝበት ኮንዲሽን አይኖርም። እነዚህ ኮንዲሽኖችን ይችላል ደግሞ በሙቀት ውስጥም ተቋቁመ የሚሰሩ ስራዎች በጣም ሰፊ ናቸው። ለምሳሌ ቅድም እንዳየነው እነዚህ የብረት አሸንዳ መስመሮችን አይተን ከሆነ ዳገታማና አንሸራታች ቦታዎች ናቸው። እነዚህ ብረት አሸንዳዎች ቢያንስ በሳምንት አንድ ጊዜ ኢንስፔክሽን ይሰራሉ። እነዚህ ኢንስፔክሽን በሚሰሩበት ወቅት አደጋም ሊያጋጥም ይችላል። የመውደቅ የተለያዩ እንስሳት ሊተናኮሉ የሚችሉበት ኮንዲሽን አለው። ሶስት ተርባይኖች አሉ። እያንዳንዳቸው 61.3 ሜጋዋት በማመንጨት አኩሙሌቲቭ 184 ሜጋዋት ሳይቆራረጥ 24 ሰዓት ሙሉ ለአግሪቷ ኤሌክትሪሲቲ ጀነሬት እያደረግን ነው የምንገኘው። ይህ 840 ሚሊ ሜትር ኪዩብ ውሃን የያዘ ሰው ሰራሽ ሐይቅ ነው። ሐይቁ የተፈጠረው የዛሬ 20 ዓመት ገደማ የኤሌክትሪክ ኃይልን ለማመንጨት ታስቦ በግቤ ወንዝ ላይ በተሰራው ግድብ አማካኝነት ነው። ይህኛው በግድቡ ግርጌ የቆመው ማማ ደግሞ ኢንቴክ ታወር ይባላል። በግድቡ ውስጥ የተጠራቀመው ውሃ ተወርውሮ ወደ ኃይል ማመንጫ የሚያልፍበት የዋሻ በር ነው። በዚህ በር የሚሾልከው ውሃ ከመሬት በታች በተዘረጋ ዋሻ እየተወረወረ 9.2 ኪሎ ሜትሮችን መጓዝ ይኖርበታል። አሁን ከግዙፉ ሰው ሰራሽ ሐይቅ የተነሳው ውሃ ውስጥ ለውስጥ ተምዘግዝጎ እዚህኛው ተራራ ጋር ደርሷል። ኃይል የሚመነጭበት ስፍራ ለመድረስ ግን በድግድጉ ጨለማ 540 ሜትሮችን ቆፍጠን ብሎ መጓዝ ይጠይቃል። በዚህ ዋሻ ውስጥ ያለው የግልገል ግቤ አንድ የኃይል ማመንጫ የኦፕሬሽን ክፍል ከብሔራዊ የኃይል መቆጣጠሪያ ቋት የሚሰጠውን ትዕዛዝ እየተቀበለ ኃይል የማመጣጠን ስራ ያከናውናል። እንደ ሀገር ሁሉም ማመንጫ፣ ሁሉም ማስተላለፊያ መስመር እርስ በርስ የተገናኘ የተቆራኘ ኃይል ማቅረብ ስራው በተቀናጀ መልኩ የሚሰጥ ነው ማለት ነው። ሶ ይሄ ቅንጅት በየጊዜው የሚመራበት አግባብ አለ። በተለይ አዲስ አበባ ላይ የሚገኘው የኃይል መቆጣጠሪያ ጣቢያው እያንዳንዱ ኃይል ማመንጫ ከማስተላለፊያ መስመርና ማከፋፈያ ጣቢያዎች ጋር ያለውን መስተጋብር በየሰዓቱ በየደቂቃው ቼክ እያደረገ የኃይል ፍላጎቱ ከተለያየ ቦታ ሁኔታዎች እና ወቅቶች በተለያየ ጊዜ ያንን ነገር ቀድሞ በመተንተን በመተንበይ ማመንጫዎች በምን አይነት መልኩ መልስ መስጠት እንዳለባቸው እያንዳንዱ ሰዓት ላይ ውሳኔ የሚወስነው ኃይል መቆጣጠሪያ ጣቢያችን ይሆናል ማለት ነው። ኃይል መቆጣጠሪያ ጣቢያችን የሚሰጠውን ትዕዛዝ ደግሞ ተቀብለው እያንዳንዱ ማመንጫ፣ እያንዳንዱ ማከፋፈያ ጣቢያ ያለ ተቆጣጣሪ ያንን ነገር ኤክስኪዩት ያደርጋል ማለት ነው። እኛ ከዚህ እንደውልላቸውና በምንፈልገው ልክ
ይጨምራሉ ይቀንሳሉ? ለምሳሌ ፒክ ሎድ ላይ ሎድ ያስፈልጋቸዋል። ሎድ በሚያስፈልግ ሰዓት እኛን ጨምሩልን ይሉናል፣ ይደውላሉ። ሄሎ ሰላም አላችሁ? ግቢያንት እንት ነው ያዛችሁት? 170 ነው። 170? አ እሺ፣ ወደ 150 ዝቅ በሉ። እሺ በቃ እሺ። ይህ ሌላኛው የግቤ ኦሞ ወንዝ ገጸ በረከት ነው። እዚህ የሚገኙ ሁሉም የጣቢያው ሰራተኞች በተለያዩ ምክንያቶች ኃይል የማመንጨት ስራው እንዳይስተጓጎል በንቃት የኤሌክትሪክ ፍሰቱን ይቆጣጠራሉ። ተካላይ የተተከሉ ማሽኖች 10 ማሽኖች ናቸው። እያንዳንዳቸው 187 ሜጋዋት የማመንጨት አቅም አለው። እንግዲህ በድምሩ 1870 ሜጋዋት የማመንጨት አቅም አለ ማለት ነው። ኃይል ጭነት አንጻር እንግዲህ በተለይ በማታው ክፍለ ጊዜ በፒክ አወር በመንላቸው የጭነት ሰዓት ላይ እስከ 60% ድረስ የኃይል አቅርቦቱን ይሸፍናል። የኦፕሬሽን ክፍል ስራ በዋናነት 24 ሰዓት የኤሌክትሪካል ሲስተሙን መቆጣጠር ይሆናል ማለት ነው። ለምሳሌ ፎልት ካለ ፎልቱን ጠቅሰው ለኛ በተለያየ ሁኔታ ይልኩልናል። በሶፍት ኮፒ፣ በሃርድ ኮፒ እንዲሁም በስልክ ኮሙኒኬት እናደርጋለን ማለት ነው። ስለዚህ መጀመሪያ የምናደርገው ነገር ፎልቱ መጀመሪያ ምንድን ነው የሚለውን አናላይዝ እናደርግና ምን ያህል ሰው ይህንን ስራ ክሊር ያደርገዋል ብለን ያሰብነው ክሩ እናዋቅረንና ለዛ ፎልት ሰዎችን አሳይን አድርገን ወርክ ኦርደር ኢሹ ማድረግ ነው የኔ ስራ ማለት ነው። ሰላም ናችሁ? ዳግም ዩኒት 7 ላይ ኩሊንግ ሲስተም ክሎዝድ ሉፕ ግሩፕ 2 ላይ ፎልት ስላለ ያው ክሩ መድቤ ላለ በስራ አማን። ዩኒት 1 ላይ የኮመን ኮሙኒኬሽን ፌለር ስላለ እሱን ቼክ አድርገ ሪዞልቭ እንድታደርግ ነው። የኮመን ሲስተም ኮሙኒኬሽን ፌለር ነው ያጋጠመው። እሺ ያው ኖሮዲ መጥቶ ምንም አክሽን አልወሰዱ። ለዛ ያው ታች ወደን ኢንቨስቲጌት ማድረግ አለብን። ሲስተም ላይ አላስፈላጊ ተጽዕኖች ይኖራሉ። የዚህን ጊዜ ዩኒት ወጥቶ ሲስተም ተበላሽ ተረብሾ ሀገር በጨለማ እንዳትቆይ ከፍተኛ ጥረት ይጠበቃል ማለት ነው። አይናቸውን ከኮምፒውተር ላይ መንቀል አይችሉም ማለት ነው። የዚህ ክፍል ያሉ ሰራተኞች ኦልዌይስ ያንዳንዱን እንቅስቃሴ በቁጥጥር ውስጥ ማድረግ አለባቸው። ከፍተኛ የሆነ ሙቀት አካባቢው ላይ አለ። እነዛ እቃዎች ይጎዳሉ። ስለዚህ እነዛን እቃዎች እንዳናጣ ያ እንደ አንድ ችግር ተወስዶ መፍትሄ በራሱ በጣቢያው ሰራተኞች ፕሮፖዝ ይደረጋል። ኢቨን ችግርም ሊከሰት ይችላል። ችግር በሚከሰትበት ጊዜ ቶሎ ብሎ ሪስቶር ለማድረግ ችግሩን እንዳይከሰት ከፍተኛ ጥረት ያደርጋሉ። ችግሩ ከአቅም በላይ ሆኖ ቢከሰት እንኳን ቶሎ ብሎ ደግሞ ወደ ሲስተም መመለስ ቢያንስ በ20 ደቂቃ ውስጥ ቶሎ ተብሎ ሲስተም እንዲመለስ። ለምሳሌ ብላክአውት የሚባል ሁኔታ አለ። ብላክአውት በሚከሰት ጊዜ ይህም ብላክአውት ጠቅላላ በአገር ደረጃ መብራት መጥፋት ማለት ነው። የዚህን ጊዜ የእኛም ጣቢያ ይቆማል ማለት ነው። ስለዚህ ይህንን ቶሎ ተብሎ ሪስቶር ማድረግ መቻል አለበት። ይህንን ቶሎ ሪስቶር አድርገን ሲስተማችንን አክቲቭ አድርገን እንጠብቃለን። በየጊዜው ደግሞ ልክ አንድ ሕፃን ከተወለደ ጀምሮ እስኪያድግ ድረስ የሚያስፈልገውን እንክብካቤ በየጊዜው በየቀኑ ደግሞ እንደዚሁ ይሄው መስመር ይሄው ማመንጫ ሰራተኛ እየሄደ እየፈተሸ አቋሙ በሚፈለገው ደረጃ መሆን አለመሆኑ ማረጋገጥ ይጠይቃል ማለት ነው። ሶ ዝናብ ቢሆን ፀሐይ ቢሆን ጭቃ ቢሆን የኛ ሰራተኛ አመቱን በሙሉ ያንን ሁኔታ የመጋፈጥ የመሄድ የማስተካከል ሁኔታ ይጠበቅበታል ማለት ነው። ግጭቶች ያሉበት ቦታዎች ላይ ግጭት ያጋጥመናል፣ ችግር ያጋጥመናል። ያንን ማለፍ ይጠይቃል ማለት ነው። ያው እግዚአብሔር ይመስገን እስካሁን ድረስ እንግዲህ ባለው ሁኔታ የተሻሉ ነገሮችን ለመፈጸም በቅተናል። ውሃን ተጠቅሞ ኃይል ከማምረት ባሻገር የንፋስ ጉልበትን ወደ ኤሌክትሪክ ኃይል ቀይሮ
ለተጠቃሚዎች ማድረስ ሌላኛው አማራጭ መንገድ ነው። ከሌሎች ኃይል ማመንጫዎች ለየት የሚያደርገው ጠቀሜታ ድርቅ ቢከሰት በአካባቢው ላይ ወቅቱን የጠበቀ በወቅቱ ንፋስ ምናገኝበት ነው። የአዳማ አንድ ንፋስ ኃይል ማመንጫ የማመንጨት ስራ ሲጀምር በአገራችን የመጀመሪያው ነው። በይፋ ተመርቆ ከ2005 ዓ.ም ጀምሮ ስራ ጀምሯል። እነዚህ ንፋስ ቀዛፊ ተርባይኖችን የተሸከሙ ምሰሶዎች ከርቀት ትናንሽ መስለው ይታያሉ። ነገር ግን ከ20 ፎቅ በላይ የሚረዝም 65 ሜትር ከፍታ አላቸው። በንፋስ ኃይል ማመንጫ ዘርፍ ካለው ፈታኝ ስራ ባህሪ አንዱ 65 ሜትር ከፍታ ያለውን ታወር በመሰላል እየወጡና እየወረዱ መደበኛ የጥገና ስራዎችን ማከናወን ነው። እንግዲህ ተርባይኑ በሚቆምበት ሰዓት ላይ ስራ ባለበት ሰዓት ሄደን እንጠግናለን ማለት ነው። በየቀኑም ሊሆን ይችላል፣ በየሁለት ቀኑም ሊሆን ይችላል። ጊዜው የሚወሰነው ተርባይኑ ሲበላሽና በየአመቱ ደግሞ በየስድስት ወርና በየአመቱ ደግሞ የቅድመ ጥገና የምናደርግበት ፕሮግራም አለን። እሱን ስንሰራ ደግሞ ለቅድመ ጥገና እንወጣለን ማለት ነው። በስራ ሂደታችን ላይ ፈታኝ የሆነብን 65 ሜትር ከፍታ ላይ ወጥቶ መስራት ፈታኝ ነው ብለን ነው እኛ የምናስቀምጠው። ለምን የ65 ሜትር ከፍታ ያን ቀጥ ባለ መሰላል ምንወጣው? ያው እንግዲህ ዊንድ ተርባይን ላይ ስራው በጣም የሚያከብረው ነገር ምንድነው? ወደ ላይ መውጣት ብቻ አይደለም፣ እዚህ ታችም ድረስ ወርደን የምንሰራው ስራ ነው። የሜንቴናንስ ስራው ከመስራት በተጨማሪ መውጣቱም በጣም ስለሚያደክምና እዛ ላይ ገና ስራ ከመስራታችን በፊት መጀመሪያ ኢነርጂያችንን ትንሽ ኮንሱም የሚያደርግልንም መውጣቱ ስለሆነ ከዛ በኋላ ያለው ደግሞ ስራ መስራት፣ ቦታው ደግሞ በጣም አይመችም እንደምታዩት። አንደርግራውንድም ቢሆን ላይም ቢሆን በጣም ትንሽ በሆነ ቦታ ለመቆምም በማይመች ቦታ ሆነን ነው የምንሰራው ማለት ነው። እንደምናየው ቢሮቻችን ላይ 10ኛ ፎቅ ለመውጣት ስንት ሰው ነው ሊፍት የሚጠብቀው? ይሄ ግን ስራ ስለሆነ የመጣንበት ድርጅታችንም ሀገ ህዝባችንንም ለማገልገል ስለሆነ ሁሉም ሰው ቱልሱን ተሸክሞ ይወጣል። 65 ሜትር ሰርቶ ምንም ባልተመቻቸ ሁኔታ ሰርቶ ይመለሳል። እቃ ሊጎል ይችላል። ለከት ወጣ በኋላ ቴክኒካል ነገር ተሄዶ ሌላ ሆኖ ሊገኝ ይችላል። ሌላ ስራ አሁን እዚህ ጋር አይተን ይሄድ ነው አለ ተጨማሪ ሌላ እዚህ ስካዳ ሲስተም ላይ የማይመጣ ፕራክቲካሊ ቀጥታ ስናየው በኢንስፔክሽን የሚገኙ ስራዎች ይኖራልና እቃ እንደገና ወጥቶ ወርዶ እንደገና ይዞ የመውጣት ሁሉ አለ። ምሳም ሳይበላ ይዋላል፣ ቁርስ አልበላም እዛው ይውላል። ከወረደ ሳይጨርስ መውረድ አይችልም። ምሳ የለም እዛው፣ ውሃ የለም፣ ምግብ የለም እዛ ጋር። እዛው ሲሰራ ውሎ 9 ሰዓት 10 ሰዓት የሚመጣበት ጊዜ አለ። ኃይለኛ ንፋስ ሊኖር ይችላል፣ 5 ሰዓት ላይ ሊሆን ይችላል ንፋሱ የሚቀንሰው። በዛን ሰዓት ሄደንም እንሰራለን። ምክንያቱም ንፋስ በሚቀንስበት ሰዓት ነው እኛ ገብተን መስራት የምንችለው እና ማምሸት ካለብንም እናመሻለን። እስከ 1 ሰዓት ምናምን እናምሽ እንችላለን፣ እንደ ሁኔታው ማለት ነው። ስራው ሳያልቅ መምጣት ስለሌለበት በተቻለ መጠን ስራችንን ጨርሰን ለመምጣት እንሞክራለን ማለት ነው። 24 ሰዓት በሳምንት ውስጥ 7 ነው ቀን እያንዳንዱ ኃይል ማመንጫ ሰራተኛ ይፈልጋል ማለት ነው። ያ ሰራተኛ በእያንዳንዱ ሰዓት የሀገር ውስጥ ፍላጎትም ይሁን የውጭ ደንበኞቻችን ያላቸውን ፍላጎቶች እያየ እያንዳንዱን ማመንጫ እየተከታተለ የሚያስፈልገውን ነገር እያደረገ ኃይል ከማመንጫው አንስቶ እስከ ህብረተሰብ ተጠቃሚ ድረስ ያለው ሁኔታን የመከታተል ሁኔታዎችን እያዩ ደግሞ የሚያስፈልገውን እርምጃ የመውሰድ ስራ መስራት ያስፈልጋል ማለት ነው።
በከፍተኛ ወጪና በውስብስብ ቴክኖሎጂ የኤሌክትሪክ ኃይል ከመነጨ በኋላ በቀጥታ ወደ ደንበኞች ጋር ከመድረሱ በፊት ጉዞን በእነዚህ ግዙፍ የብረት ምሰሶዎች ላይ በተዘረጉ የኃይል አስተላላፊ መስመሮች ያደርጋል። መስመሮቹ በሀገር አቀፍ ደረጃ ከ20,000 ኪሎ ሜትር በላይ አጠቃላይ ርዝመት ይሸፍናሉ። ከማመንጫ ደግሞ ተነስቶ ማስተላለፊያ መስመርን ተጠቅሞ ከተሞች ይደርሳል ማለት ነው። ሶ ማስተላለፊያ መስመሩ ተከትሎ የእያንዳንዱ ማስተላለፊያ መስመር ኤሌክትሪክ ለማስተላለፍ ብቁ መደረግ አለበት ማለት ነው። ሶ ያ ብቁ ሆኖ የሚያስፈልገውን ኃይል ወደ ከተሞች ለማድረስ እያንዳንዱ የማስተላለፊያ ጥገና ባለሙያ መስመሮቻችን ከማመንጫ አንስተው ከተማ የሚደርሱበትን ሁኔታ በየጊዜው እየተከታተለ እየጠገነ የዛፎች ሁኔታን፣ የታወሮቹን ሁኔታ፣ የማስተላለፊያ መስመሮች ሁኔታ በየጊዜው እየተጠና ችግር ካጋጠመ እየተጠገነ ችግር መኖር አለመኖሩ ደግሞ ተረጋግጦ ችግር ከሌለ ደግሞ አኮርዲንግሊ የሚያስፈልገው ኢነርጂ መፍሰስ አለመፍሰሱን ቼክ እየተደረገ ይሰራል ማለት ነው። እናመነጫው አምባ ቀጥታ በ ስቴፕ አፕ ትራንስፎርመር አለ። በዛ ማካይነት 15 ኬቪ ያመነጨው ነው። ስቴፕ አፕ አድርገን 400 ታ ወደ ሶዶ ሰብስቴሽን ነው የምናስገደው። እዚ ፓወር ትራንስፎርመር የምታዩት አለ። እዚ ፓወር ትራንስፎርመር ውስጥ ከገባ በኋላ ስቴፕ አፕ ይደረጋል፣ ቮልቴጅ ሌቭሉ ማለት ነው። ከዛ ከዚ ስቴፕ አፕ የተደረገው ስሪ ፌዝ ስዊቻርድ ላይ ያርፋል። እዛ ወደ ማከፋፈያ ጣቢያ ይሄዳል። ከማከፋፈያ ጣቢያ 3 ወጪ መስመሮች አሉን። አንደኛው ሰኮሮ ነው፣ ሁለተኛው ሰበታ ነው፣ ሶስተኛው ሶዶ ይባላል። 400 ኬቪ ናቸው። በእነሱ መሰረት የሚፈለገውን ሎድ ማለት ነው ወደሚፈለገው ሰብስቴሽኖች እንልካለን ማለት ነው። እንደ ኃይል ማመንጫዎች ሁሉ በእነዚህ ጣቢያዎች ላይም ከፍተኛ ጥንቃቄ የሚፈልጉ ስራዎች ከኃይል ተጠቃሚዎች ጀርባ ይከናወናሉ። ከተሞች ጋር ከደረሰ በኋላ ደግሞ ሌላኛው ማከፋፈያ ጣቢያዎቻችን ላይ ያሉ የኛ ሰራተኞች ደግሞ እንደዚሁ 24 ሰዓት 7ቱንም ቀን በሳምንት የኛ ማከፋፈያ መቆጣጠሪያ ጣቢያዎች ላይ ቁጭ ብለው የኃይል ፍላጎቱን የማየት ለጥገና መውጣት ያለባቸው መስመሮችን ከጠጋኞች ጋር በመነጋገር እንዲወጡ የማድረግ ተጠግኖ ሲያልቁም ወደ ኃይል ወደ መስጠት እንዲገቡ የማድረግ ስራ ይሰራሉ ማለት ነው። ሶ የኛ ስራ ኃይል ማመንጫው ከእቅድ ጀምሮ እስከ መጨረሻው የእያንዳንዱ ቀን ተቀን ስራ ላይ 24/7 የሆነ አገልግሎት የሚሰጥ ተቋም ነው ማለት ነው። እንደ ተቋም 10 ቁጥር ሲሞከር በከፍተኛ ማግኒቲዩድ ነው የወጣው። መስመሩ አልያዘም። እንደገና በጥንቃቄ ከመጀመሪያ እስከ መጨረሻ ትሬስ ቢደረግ ስኬጁል አለ። ስንወጣ በዛ ስኬጁል ነው መንሰራው ማለት ነው። ግን ያው የኢመርጀንሲ ስራዎች ለሊትም ቀንም ሰርተን እንጨርሳለን። ኢመርጀንሲ ስራ ማለት ነው። ለማብራት ጠፍቶ ነው መንሰራው። የወራዊ ወይ የሳምንታዊ መሪቱ አለ መንሰራቸው ስራዎች ማለት ነው። ያንንም ያው እንደ ቀኑ ነው መንሰራው። በሚሰጠን ቀን እንሰራለን። በሳምንትም ሊሆን ይችላል። አሁን ይሄ በአጭር ጊዜ ውስጥ ነው ዲስማንትል ያደረግነው። ይሄ ብሬከር የድሮ ብሬከር ነው ማለት ኦልድ ነው። ያው ማለት ሲገለገልበት የነበረ ነው። 33000 ኬቪ ነው። አሁን ጂአይኤስ የሚባል ብሬከር መጥቷል ደጅ ላይ ያሉ ማለት ነው። በሱ ለመተካት ነው ዲስማንትል ያደረግ ነው። እና ጊዜያዊ እዛ ጋር ተሰርቶ ያያችሁት ቆርቆሮ በቆርቆሮ ማለት ነው። ይሄንን ለጊዜያዊ መብራቱ ጠፍቶ እንዳይቀር እዛ ነው በዛ ጋር ነው የሰጠነው። እዛ ቦታ ላይ አድርገን ነው የተሰጠው። አሁን ይሄ የሲቪል ስራ ተሰርቶ ነው ገና አዲስ ብሬከር ጂአይኤስ እዚህ ጋር የሚቀመጠው። ሰብስቴሽን ሜንቴናንስ ላይ ቴክኒሽያኖቹም አሉ፣ መሐንዲሶቹም አሉ፣ ወንዶቹም አሉ፣ ሴቶቹም አሉ። በእኩልነት ነው እየተሳተፈ ያሉ በተግባር ማለት ነው። ከቢሮ እዚህ እንትን ላይ ንቅለ ተከላው ላይ በሙሉ ኃይላቸው ነው እየተሳተፈ ያሉ ሴቶቹ ወንዶቹ እንዳያችሁት ነው። እና በሙሉ ኃይላቸው እየጠቀምን አንደኛ ከእኩልነትም አንጻር ሴቶች እናበቃለን ስንል በተግባር ነው በሪጅኑ እንትን እያደረግን ያለው። በተመሳሳይ መልኩም ወንዶቹም ሴቶቹም ስልጠናም ቢሆን በቅርቡ ስልጠናዎች ሲኖሩም ለእነሱ ቅድሚያ በመስጠት እያበቃ እንገኛለን። ዋነኛ ስራችን በሐረር ቁጥር 3 ሰብስቴሽን በራስ አቅም የሪሃብሊቴሽን እና የጥገና ስራዎችን ለማከናወን ነው እዚህ የተገኘ ነው። ከዚህ በፊት የኤአይኤስ የሚባል የስዊች ጊር ልክ አሁን እንደዚህ እንደምናየው የስዊች ጊር ነበሩን። እነሱ ብዙ ጊዜ
ሜንቴናንስ ኮስት ሃይ ነው። ብዙ ጊዜ ስፔር ያስፈልጋቸዋል። ለጥገና ስፔር ያስፈልጋል። ሜንቴናንስ ኮስቱ ሃይ ነው። ብዙ ጊዜ ሪፒትድ ሆነ ፎልት በሚፈጠርበት ሰዓት ፌል የማድረግ ፕሮባቢሊቲ በጣም ሃይ ነው። ስለዚህ ያን ያ ሃይ በመሆኑ የኢንተራፕሽን ዱሬሽናችን ከፍ ያደርጋል። ስለዚህ ያ የኃይል መቆራረጥ የመብራት መቆራረጥ ችግር ለማቅረፍ በራስ አቅም የGIS የሚባል ስዊች ጊር እየቀየርን እንገኛለን ማለት ነው። በአጠቃላይ ስናየው ገቢ መስመር 132 ኬቪ ገቢ መስመር አለን። ከመቀሌ አድዋ ትራንስሚሽን ላይን ይገባና በ66 እና በ15 ቀጥታ ደግሞ በ32 አክሱም ተሻግሮ መሄድ መስመሮች አሉ። አብዛኛው በራሳችን ወደፊት ነው የሰራ ነው። በቃ እዚያ ሳልፍ ነው ስራ ወደፊት ነው የሚበዛው። ቪቲ ኢንካሚንግ ፊደር የሚባል አለ ዋናው እንትኑ አንነበረንም። የቪቲ ነው ወደፊት የሰራ ነው። እሱ ደግሞ ስንሰራው ግማሽ ካገሩ ተሰብሮ የመጣ የብሬከር እንትን ነበረ ባዝባር፣ እሱም ወደፊት አድርገናል። ምንድነው ዝራው ፋንክሽኑ የኛው የበፊቱ ፕሮቴክሽን አልነበረውም፣ ያሁን በፕሮቴክሽን እንዲሰራ ነው። ፕላስ ደግሞ አፕግሬድ ያደረግነው ነው ካፓሲቲው ካስተመር ያለው እንትን ሶልቭ ያደረግን ነው። በፊት ወዲያ ወዲያው ነው የሚወጣው። ዳይሬክት እንደ ኮንዳክት ታስሮ ስለነበር ሪፒትድሊ ረብሻቸው ነበር። አሁን ግን አንድ የካስተመር ሳቲስፋክሽን ዲማንዱ ከፍ ብለዋል ያለው ካፓሲቲው፣ ፕላስ ደግሞ አውቶማቲክ ሆነዋል። በፕሮቴክሽን ነው የሚሰራ ማለት ነው። ያው ይሄ ያደረግነው መጀመሪያ ይሄ ከፍተን ኮንትሮል ሩም የሚባለው ይሄ ኤሪያ ይሄ ከፍተን ኤግዚስቲንግ የነበረው አውጥተናል። ካወጣን በኋላ ደግሞ ይሄን ያስገባን፣ ይሄ ስናስገባ ደግሞ አስቸጋሪ ነበር። ይሄ የተሞላ ነበረ እርቁ ምናምን ነው እንደዚህ እንትን ያደረግነው። ወደዚህ አይነት እንትን መጣን። ከዛ በኋላ ወደ መደፊክ ስራውን ይገባል። በ33,000 ማለት 66 ገብቶ 33 ወጪ የሚሆነው አሁን ላይ ስራ ላይ ያሉ ሁለት መስመሮች አሉ። 66,000 ወጪ መስመር ደግሞ አድዋ ሽሬ ይሄዳል። ትራንስሚሽን ላይን ይዞ ማለት ነው፣ ሽሬ ይገባል። አጋጣሚ በአሁኑ ሰዓት ቀደም ስሎ ስል በ66,000 ጠቀሙ ነበር ሽሬዎች። አሁን ተከዜ 230 ስለሚያገኙ በማያቋረጥባቸው ጊዜ እንደ አማራጭ እንጠቀምበታለን። ያው ለእኛ ግን ወጪ መስመራችን ነው። 132 ደግሞ ቀጥታ 132,000 ኢንካሚንግ እንደገባ ባዝባር ላይ ይገባና ከባዝባር ቀጥታ ኮንትሮሉ እዚህ ላይ ነው፣ አክሱም ሰብስቴሽን ይገባል። አክሱም ደግሞ ዲስትሪቢዩት አድርገው ህዝብን ያገለግላሉ። መካኒካል መጀመሪያ ሲቪልና መካኒካል ጨረስን። ከዛ በኋላ ወደ ኤሌክትሪካል ነው የመጣን። ኤሌክትሪካል በጣም አድካሚ ነበር። ስፔሻሊ መጀመሪያ ያለው ፓነል ኢንካሚንግ ፊደሩ ሙሉ ራክ ነው የሰራን፣ የተሰራ አልነበረም። ማለት እንደ ትልቅ እንትን ነው። አብዛኛው ኢንተርናል አልቆ ነው የሚመጣው ዋየሪንጉ። እዚህ ጋር የፕሮቴክሽን ምናምን የሳፕላይ ምናምን የምትሰራው እና የቀረው እንዲህ፣ ለምሳሌ የሀገሩ የመጣ የሆነ ችግር አለበት እያየን ነው አሁን። ለምሳሌ ይሄ ሰርኩት ለመዝጋት አልዘጋም ብሎ ነው ምንድነው እያየን ነው። ይቺ ሪሌ ናት፣ አንቲ ፓምፒንግ ሪሌ ትባላለች፣ ኢንተርሎክ ናት። አሁን የሆነ ችግር አለ አይደንቲፋይ እያደረግ ነው። እሷ ፕሮብለም ምንድነው ዝሮ በጣም አድካሚ ነበረ ያኛው የሰራ ነው። ለምሳሌ ፕላግ አቨሽን ትባላለች እ ከፋብሪካ ሁነ ተሰርታ የሚመጣ የዛኛው ግን ባደን የመጣ ምክንያቱም ለሌላ ፐርፐዝ ነው የመጣ፣ ለቮልቴጅ ትራንስፎርመር የሚባል ለዛ ነው የመጣ ለቪቲ። ስለዚህ እሱን ፕላግ ሰርተን ለመጀመሪያ ጊዜ ነው የሰራ። ራኩም እንደ አዲስ ነው የሰራ ነው። ይህ በሀገራችን የመጀመሪያ የሆነው የሰበታ 2 የባለ 400 ኪሎ ቮልት ኃይል ማከፋፈያ ጣቢያ ነው። ጣቢያው የግልገል ግቤ 2 የኤሌክትሪክ ኃይል ማመንጫን ታሳቢ ተደርጎ የተገነባ ነው። ከግልገል ግቤ 2 እንቀበላለን፣ አቃቂ 2 እንሰጣለን፣ እንዲሁም ለሆለታ በደብል ላይ እንሰጣለን። ከዛም ሰበታ 1 አለ፣ ከዚህ ወደ ካራኮሬ ያለው ሰብስቴሽን፣ ከዛም ወደ ሲስተም እንትን እንገባለን። እዛ መሀል አዲስ አበባ ላሉ ነዋሪዎችም በዚህ በሰበታ 1 በኩል ደብል ላይን አለ 230 ኪሎ ቮልት መስመር፣ በዛ መስ አማካኝነት ወደ መሀል አዲስ አበባ ለመግባት ያስችለናል። አንደኛ ደብል ሰርኪት ለሰበታ 1 ይሰጣል፣ 230 አድርጎ ስቴፕ ዳውን አድርጎ ማለት ነው። እዚህም ደግሞ ደብል ሰርኪት ለሬልዌይ ይሰጣል፣ ለባቡር። እንደገናም ደግሞ ከገላን ጋራ ይገናኛል፣ ሲፈልግ ይሰጣል፣ ሲፈልግም ደግሞ የሚቀበልበት አይነት ሲስተም ነው ያለ።
አሁን ያለንበት ቦታ 33 ኬቪ ወጪ መስመር የሚወጣበት ቦታ ላይ ነው ያለነው። ስለዚህ የሚያረጋው 400 ኬቪ ይገባል። ከዛ 400 ኬቪ ከገባ በሶስት በኩል የሚገባው ጂቪ 2 አቃቂ እና ሁለታ ደብል ላይን ይገባል። እነሱ ደግሞ በአውቶ ትራንስፎርመር ስቴፕ ዳውን ሆነ ወደ 230 ኬቪ ተቀይረው 230 ደግሞ ተበታና ለባቡር ይሰጣል። እሱም ደግሞ ወደ ስቴፕ ዳውን ይሆንና ወደ 33 ተቀይሮ 33ቱ ለህብረተሰቡ ይሄዳል ማለት ነው። ማመንጫ የሚመጣውን ወደ ግሪድ የማስተላለፍ ስራ እንዲሁም ለአካባቢው ህብረተሰብ የኃይል አቅርቦት እና ለኢንዱስትሪዎች ለነዋሪዎችም ለኢንዱስትሪዎችም የኃይል አቅርቦት አስተዋጽኦ እያደረገ ነው ያለው። በታ 2 ሜጋዋት በጊቤ 2 በኩል የሚሄድ አሁን በአሁን ሰዓት 398 ሜጋዋት እየገባለት ነው። እንደገና ከሱ ተቀብሎ ደግሞ ወደ ገላን ወደ 77 ሜጋዋት ያስተላልፈ ነው ያለው። ያንዳንዳቸው ትራንስፎርመሮች ወደ 106 ሜጋዋት ይዘዋል። ሁለቱም ትራንስፎርመሮች ካፓሲቲያቸው ወደ 250 ሜጋዋት አካባቢ ነው። ኮንቨርት አርገውልን ወይም ቀይረው ከ400 ወደ 230 ተቀይሮ ከሰበታ 2 ወደ ሰበታ 1 የሚሄድ ሁለት ላይኖች አሉ። ያንዳንዳቸው 107 እና 108 ሜጋዋት ወደ ሰበታ 1 ሰብስቴሽን ያስተላልፉ ነው ያሉት። አሁን ያለበት ስታተስ ሪል ታይሙ ይሄንን ያመለክተናል። ከተለያዩ ማመንጫዎች የመጣው ኃይል ከዚህ ቅጥር ግቢ እስከሚወጣ ድረስ የከተተለና የጥገና ስራዎች በጥንቃቄ ይከወናሉ። የፕሬስ ስራ 24 ሰዓት ነው የሚሰራው። በቀን ሁለት ጊዜ ኢንስፔክሽን እንወስዳለን። ሁሉንም ኢኩፕመንት ኢንስፔክሽን እንወስዳለን። ሪዲንግ ይወሰዳል። በየሙሉ ሰዓቱ ከፍተኛ ዝቅተኛ ሎድ ይወሰዳል። ወጪ ገቢ መስመሮች በሙሉ እንቆጣጠራለን። በትዕዛዝ የሚወጡት መስመሮች በትዕዛዝ እናስወጣለን። በፎልት የወጣውን እንደዚሁ ፎልቱን አይተን የሚያስሞክር ከሆነ እንሞክራለን። ማስሙክሪም ከሆነ እንደዚሁ ለሜንቴናንስ እንነግርና ተጠገና ተደርጎ ወደ ስራ እንዲመለስ እናስተምራለን። ይህ ሌላውና በወላይታ ሶዶ የሚገኘው የኢትዮ ኬንያ ኮንቨርተር ስቴሽን የኤሌክትሪክ ኃይል ማከፋፈያ ጣቢያ ነው። ጣቢያው የተገነባው ከጎረቤት ሀገር ጋር ያለውን ያህል መሰረተ ልማት ትስስር ለማጠናከር ነው። ይህ ጣቢያ በዋናነት ከግቤ 3 የኤሌክትሪክ ኃይል ማመንጫ የተቀበለውን ኃይል አመጣጥኖ ለደንበኞች ዝግጁ ያደርጋል። ግንባታው የጀመረው 2008-2009 እንደ ኢትዮጵያን አቆጣጠር ነው። የግንባታው ስራ አልቆ ኃይል ወደ ኬንያ በማስተላለፍ ላይ እንገኛለን። የዚህ ፕሮጀክት በስድስት ሎት የተከፋፈለ ነው። በአጠቃላይ ግን በኢትዮጵያ ሳይድ የሚገኘው 3 ሎት ብቻ ነው። አንዱ ሎት የሚባለው ይሄ ያለንበት ኮንቨርተር ስቴሽን ነው። የዚህኛው መስመሩን ደግሞ በተመለከተ ከዚህ እስከ ኮንሶ ድረስ ሎቱ ነው። ከኮንሶ እስከ ኬንያ ቦርደር ድረስ ሎት 3 ነው። ሎት 4 5 6 ግን በኬንያ ሳይድ ነው የሚኖሩት። ከጊቤ 3 ነው የሚመጣው። ሁለተኛው ደግሞ ከገናሌ ዳዋ ይመጣል እዛኛው ሰብስቴሽን ላይ። ከዛ በዛኛው ሳይድ ደግሞ ከጊቤ 2ም ይመጣል ማለት ነው እዛ ሰብስቴሽን ላይ። እና ዋና ቋት ነው ወላይታ ሶዶ ቁጥር ለሰብስቴሽን ለዚህ አካባቢም ለዚህ ሰብስቴሽንም ጭምር ትልቅ የው ሰብስቴሽናችን ወላይታ ሶዶ ቁጥር ለሰብስቴሽን ነው ማለት ነው። አጠቃላይ የመስመሩ ርዝማኔ ወደ 1046 ኪሎ ሜትር ይሆናል። ይሄንን 1046 ኪሎ ሜትር አስቀምጠን በኤሲ ነው በዲሲ ነው ብናስተላልፍ አዋጭ የሚሆንበት የሚባል ውድድር ተካሂዶ ነው። የኤሲ ላይን አትሊስት ከ300 ኪሎ ሜትር በላይ ብቻውን መሄድ አይችልም። ነገር ግን የዚህ መስመር ከ300 ኪሎ ሜትር አለም ከ1000 ኪሎ ሜትሮች በላይ ያለ ምንም ማከፋፈያ ጣቢያ ምንም ሎስ ሳይኖር ብክነት ሳይኖር ያለ የተላከለትን ኤሌክትሪክ ኃይል በቀጥታ የተባለው ድረስ ያደርሳል። የተለያዩ ማቃዎች አሉ። እነዚህ ምንድነው የሚያደርጉት? ከዚህ ላይኑ ላይ አለ ሜድ የሚያልፍ ቮልቴጅ አለ በላይ የሚያልፍ ላይኑ ላይ የሚያልፍ ቮልቴጅ። እሱን ምንድነው ፊልተር ነው የሚያረጉት። ፊልተር ያረጉታል ወይ ደግሞ ኳሊቲውን ጥራቱን ይጨምራሉ ማለት ነው። ስለዚህ እዚህ ጋር ምን ያቸው አራት አራት ማዘኖቹ እነሱ ሬዚስተሮች ናቸው። እንደገና ደግሞ እነዚህ ሲሊንደሮቹ የበርሚል ቅርጽ ያላቸው እነዚህ ሲሊንደሮች የተጠመጠመ ሹቦ ያለባቸው ወይም ደግሞ ኢንዳክተር ነው የሚባሉት።
እንደገና እነዚህ ደግሞ የቆሙት እነዚህ ተደርድረው የቆሙት ዝጋ ተደርድረው መናቸው ደግሞ እነሱ ካፓሲተር ነው የሚባሉት። እነዚህ ሶስቱ አንድ ላይ ሆኖ ፒኤልሲ ሰርኪዩት የሚባል አለ፣ እሱን ይሰራሉ። እሱ ምንድነው የሚጠቅመው? ቀደም እንዳልኩት ኳሊቲውን የሲግናል ኳሊቲውን የቮልቴጁን ሲግናል ኳሊቲ ይጨምሩልናል ማለት ነው። ያ ማለት እን ኦፕሬት ሲደረግ ወይ ደግሞ እኛ ወደ ኬንያ ስንልክ ፓወር ወደ ኬንያ ስንልክ ያለምንም ችግር እንዲሄድ ያደርጋሉ ማለት ነው። ጥናቱ ላይ ሲደረግ አንደኛ ረጅም ርቀትም እንዲሄድ ከብክነት ነፃ ሆኖ መሄድ እንዲችልም ታሳቢ ያደረገ ቴክኖሎጂ ነው። ስለዚህ በዚህኛው መሰረተ ልማት አሁን ከኬንያ ጋር ያለን ውል እስከ 200 ሜጋዋት ኃይል ማስተላለፍ ነው። በሂደት ግን ወደ ታንዛኒያም ወደ ሳውዝ አፍሪካም ብንገባ እስከ 2000 ሜጋዋት ኃይል ድረስ እናስተላልፋለን ተብሎ የታሰበ ስለሆነ ቴክኖሎጂውንም በጣም አዋጪ በሆነ እና ብክነት በሚቀንስ መልኩ የተገነባና ለወደፊቱም ታሳቢ አድርጎ የተገነባ ፕሮጀክት ነው። የኢትዮ ኬንያ ኮንቨርተር ስቴሽን ጎረቤት ሀገር ኬንያን ጨምሮ ለተለያዩ ደንበኞች ያልተቆራረጠ ኃይል ለማቅረብ ባለሙያዎቹ በዚህ ጣቢያ ውስጥ የተለያዩ የጥገናና የኦፕሬሽን ስራዎች ያከናውናሉ። ኮንትራክተሮች አሉ። እኛ ደግሞ እዚህ ላይ ከፕሮጀክቱ ሲጀመር ጀምሮ የራሳችንን ባለሙያዎች እንጌጅ አድርገናል። በኦፕሬሽን ላይ ዴይ ቱ ዴይ ኃይል ኬንያዎች በሚፈልጉት ልክ ኃይል እንጨምራለን፣ እንቀንሳለን። ሌሎችም የስዊቻርድ ላይ የምታያቸው ብሬከሮች አሉ፣ ዲስኮኔክተር እና ሌሎችም እርዚንግ ስዊቾችን በሚያስፈልግበት የኦፕሬሽን ስራ በሚያስፈልግበት ሰዓት ላይ እነሱን ሞኒተር እና ኦፕሬት ነው የምናደርገው። የመጀመሪያው እና ዋነኛው ስራችን ኃይል ሳይቆራረጥ ወደ ኬንያ ለማስተላለፍ ያለውን ድርሻ መደገፍና ማገዝ ነው እና እኛ ዋናውን የምንሰራው የኦፕሬሽን ስራውን ከዛም ባሻገር ነው የሜንቴናንስና የጥገናውን ስራውን የቀን ተቀን ስራችን ነው ማለት ነው። እዚህ የምንሰራው ስራ የ24 ሰዓት ስራ ነው። 24 ሰዓት ሲባል ወደ ኬንያ ፓወር ትራንስሚት እያደረግን ያለ ነው። ያንን እዚህ ጋር ሞኒተሪንግ ማድረግ ነው፣ መቆጣጠር ነው። ኤችኤምአይ ፒሲዎች አሉን። እዚህ ፒሲ ላይ ቁጭ ብለን ምንድን ነው የምንሰራው? የሚላከውን ፓወር መጨመር፣ መቀነስ፣ የሚመጡ አላርሞችን እዚህ ጋር እንደሚታየው እነሱን እያየን ጥገና መሰራት ያለበት ነገር ካለ እንደመጣው አላርም እያየን እነዛን ማድረግ ነው። እዚህ ጋር እንደምታዩት ሙሉ እዛ ውጭ ላይ ያያችሁት አውትሳይድ ላይ ያያችሁት በሙሉ በሲንግል ላይን ዲያግራም እዚህ ጋር በሙሉ ቁጭ ብለው ነው ያሉት። ከኤሲአር ጀምረን ሙሉ ፊልዱን ማለት ነው እዚህ ጋር ማየት ነው። በሲንግል ላይን ዲያግራም ነው ቁጭ ያደረገልን። ያን ሲንግል ላይን ዲያግራም እየገባን ቼክ ማድረግ ምን ላይ ነው ስታተሱ ያለበት፣ የምንልከው ነገር ምንድን ነው፣ ከዛ ዳታዎቹን መመዝገብ፣ ጥገና የሚሰሩ ነገሮች ካለ ጥገናዎቹን በአግባቡ እያየን የተከታተልን መጠገን፣ ከኛ አቅም በላይ የሆነ ነገር ካለ ደግሞ ሪፖርት ማድረግ። ሶዶ ሁለት ማከፋፈያ ጣቢያ 400 ከመጣ በኋላ ውስጥ ላይ ያለውን ሲስተም እዚህ ጋር ያለውን ሲስተም ጨርሶ ወደዚህ ይመጣል፣ ወደ መቀየሪያ ክፍሉ ይገባል ማለት ነው። ወደ መቀየሪያ ክፍሉ ሲገባ በዚህና በዚህ በኩል ትራፎች አሉ፣ ከነሱ ይገባል። ወደ እነሱ 400 ኬቪ ይገባና እነዚህ ትራፎች ይሄን 400 ኬቪ ወደ 207 ኬቪ ይቀይራሉ ማለት ነው። ልክ ወደ ውስጥ ላይ መቀየሪያ ሲስተሙ ከገባ በኋላ እዛ ላይ ያለውን ነገር ጨርሶ ከጀርባ ደግሞ ወደ 500 ኬቪ ይቀየራል። 500 ኬቪ ተቀይሮ ወደ ኬንያ ይሄዳል። አሁን ያለንበት ክፍል ኮንቨርተር ዋተር ኩሊንግ ሲስተም ወይም ደግሞ የኮንቨርተሩ ወይም ደግሞ የመቀየረው ከተለዋዋጭ ከረንት ወደ ቀጥተኛ ከረንት የሚለውጠውን ዋናውን ኢኩፕመንቱን የሚያቀዘቅዝልን ክፍል ነው ማለት ነው። ይሄ ያለንበት ክፍል የሚቀዘቅዘው በውሃ ነው። እዚህ ጋ ሁለት ፓምፖች አሉ። እነዚህ ሁለት ፓምፖች በየተራ አንዱ 3 ቀን አንዱ 4 ቀን በየተራ እየተፈራረቁ የውሃውን ፍሎው ይቆጣጠራሉ ማለት ነው። ዘን እዚህ ጋ ያለው ሲስተም እንደምታዩት እዚህ ጋር ራሱን የቻለ ኤችኤምአይ ያለ እዚህ ውስጥ ያሉ ኢኩፕመንቶች እዚህ ውስጥ ያሉት ነገሮች ሁሉንም እዚህ ጋር ሞኒተር ማድረግ እንችላለን። እዚህ ጋር መቆጣጠር እንችላለን። ውሃው ሲያቀዘቅዝ እዛ ታይረስተሩም ወይም ደግሞ መቀየሪያ ክፍል ደርሶ ውሃው ሲመለስ ሙቆ ነው የሚመለሰው። ምክንያቱም ከኤሲ ወደ ዲሲ ወይም ደግሞ ከተለዋዋጭ ከረንት ወደ ቀጥተኛ ከረንት ሲቀየር ሂት ጀነሬት ወይም ደግሞ ሙቀት ያመነጫል። ያንን ሙቀት ደግሞ ምንድነው ማቀዝቀዝ አለብን። ያስፈለገበት ዋናው ምክንያት ይህሩም ለዛ ነው። ውጭ ላይ በ12 ክፍል የተከፈሉ የማቀዝቀዣ ፋኖች አሉ። እነዛ ፋኖች ምንድነው የሚያደርጉት? አየርን ፎርስ አድርገው ውሃውን ልክ እንደ ራዲያተር እንደ መኪና ራዲያተር ውሃውን እንዲቀዘቅዝ ያደርጉታል ማለት ነው። ኦፕሬሽን በሚሰራበት ሰዓት ላይ ሂት ጀነሬት ወይም ደግሞ ሙቀት ይፈጥራል።
ሶ እነዚህ ሙቀት በተፈጠረበት ሰዓት ላይ መቀዝቀዝ አለበት ማለት ነው። ይሄ ኢኩዊፕመንት የሚያቀዘቀዘው ውሃ ከአዮን ፍሪ እንዲሆን ወይም ደግሞ ዲአዮናይዝድ ወተር ኖርማል ወተር ሳይሆን እንጠቀመው ዲአዮናይዝድ የሆነ ወተር እንጠቀምበታለን ማለት ነውና ያ ምንድነው ሁልጊዜ ፓወር ትራንስፈር ባረክበት ቅስፈት ውስጥ ሙቀት ይፈጠራል። ሙቀቱን ደግሞ ከሚፈለገው ሊሚት ማለፍ መቻል የለበትም ማለት ነውና ያንን ለማቀዝቀዝ ኮንቨርተር ወተር ኩሊንግ እንጠቀማለን ማለት ነውና ሁልጊዜም እዛ ላይ ፎሎ አፕ እየተደረገ የአዮን ኤክስቼንጀሮቹን የአዮኑን መጠን እዛ ውስጥ እናያለን ማለት ነው። የትላይ ነው እናሳልፈው የሆነ ጊዜ ቤተሰቦች ይኖራል ቤተሰቦች ጋር ስንሄድ እዛ ያለውንም የኃይል ፍላጎት ያለውን ችግሮች እናቃለን። እንግዲህ ህብረተሰቡ ነው አስተማረን መልሰን ደግሞ ህብረተሰቡን ስናገለግል ያው ከደስታ በላይ ምን አለ ምንም እናስተዋይ ያለውን ቻሌንጅ እናስተውስበትም የለም በተቻለን በቻልነው አቅማችን ነው የምንሰራ። እግዚአብሔር በረዳም እግዚአብሔር በሰጠን ቁጥ ህዝባችን ያገለገለ ነው እና ለዚህ ምንም ቅርም ብለንም እንትንም ምንም የለም ደስተኛ ሆነን ነው የምንሰራው። ያው አላማስ ካለህ ድረስ ደግሞ ያው ምንም እንትን የሚከብድም አይደለም ከወደድከው ስራ አሁን እዚህ ጋር ያለው ሰው ሁሉንም ስራውን ወዶት ነው የሚሰራው። ስለዚህ አሁን ያሉ ሀስሎችን ብዙም እንትና ዳውን አያረጉንም ለኛ። ትልልቅ ተቋማት የሚሰጡት አገልግሎት ውስጥ ኤሌክትሪክ አለ፣ መኖሪያ ቤት ጋር ስንወርድ ኤሌክትሪክ አለ። ስለዚህ ይሄን አገልግሎት ነው ማስፋፋት አለብን ብለን እንደ ተቋምም እየሰራን ያለ ነው። ተደራሽነቱንም ማስፋት አለብን ብለን እየሰራን ያለ ነው ይሄንን ነው። ስለዚህ የኛ ስራ እያንዳንዱ ግለሰብ ጋር የሚደርስ ስራ ነው። የኛ ስራ መስተጓጎል እያንዳንዱ ግለሰብ እንቅስቃሴ ላይ የመንግስት ተቋማት፣ የግል ተቋማት፣ ቢዝነሱ ላይ በአጠቃላይ ኢኮኖሚው ላይ ማህበራዊ እንቅስቃሴው ላይ የሚኖረውን እንቅስቃሴ የሚወስን ነው ማለት ነው። እኛ በሰራን ቁጥር እነዚህ እንቅስቃሴዎች አክቲቭ ሆነው ይቀጥላሉ። የኛ አገልግሎት በተስተጓጎለ ቁጥር የነዚህ አገልግሎቶች እስከ ግለሰብ እስከ ቤተሰብ ድረስ ያለው አገልግሎት ይስተጓጎላል። ስለዚህ ኤሌክትሪክን ከዚህ ነጥለን የምናየው አይደለም። የኤሌክትሪክ ኃይል ማመንጫዎች ያለ ማከፋፈያ ጣቢያዎች፣ ማከፋፈያዎች ያለ ከፍተኛ ማስተላለፊያ መስመሮች የኃይል አቅርቦት የሚታሰብ ብቻ ሳይሆን የማይቻል ጭምር ነው። በዚህ መሰረት ከሁሉም የሀገሪቱ ክፍል የመነጨውን የኤሌክትሪክ ኃይል ወደ ደንበኞች የሚያደርሱ 192 የኤሌክትሪክ ማከፋፈያ ጣቢያዎች በሀገራችን ይገኛሉ። በ19ም የኃይል ማመንጫዎች በ192ም ማከፋፈያ ጣቢያዎች የሚገኙ የኤሌክትሪክ መንደስና ባለሙያዎች ከአመት እስከ አመት የኤሌክትሪክ ኃይል ከግለሰብ እስከ ኢንዱስትሪዎች ጓዳ ዘልቆ አገልግሎት እንዲሰጥ ለማስቻል ከሚሊዮኖች ጀርባ ሆነው ዘርፉ የሚጠይቀውን መስዋዕትነት እየከፈሉ ይገኛሉ።